ሰላም አለይኩም ወራህመቱላሂ ወበረካቱን። ወደ የተከበራችሁ የኢሲ ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ አለሁላችሁ አልሐምዱሊላ። እንግዲህ አሁን በተለያዩ መረጃዎች እየመጣሁላችሁ ነው ያለሁት። ይህም ቪዲዮ እንደውም ዝናብ ውስጥ ነው እየሰራን ያለ ነው እና እስቲ በተለያዩ መረጃዎች እየመጣሁላችሁ ነው ያለሁት። ከፊት ለፊት የምትመለከቷት ቤት ናት፣ በቆርቆሮ የተሰራችዋ ቤት። እስቲ በጎን ምናምን ያለውን ነገር አካባቢው ምናምን በደንብ አድርጌ አሳያችኋለሁ። እንደምታዩት ነው ከጎን ያለችዋ በጎን በኩል ቤቱ ይህንን ይመስላል። በጎን በኩል ቤቷ ይችን ትመስላለች፣ እንደምትመለከቷት ናት። በጎን ሳይድ ያለው ከጎን ደግሞ የሌላ ሰው ቤት አለ። አካባቢው ምናምን እንመለከታለን። ይኸው አካባቢው ይህንን ይመስላል። እንግዲህ ሰፈሩ ይህንን ይመስላል። እንግዲህ ሰፈሩ አካባቢው ላይ ምናምን ማብራት ምናምን አለ አካባቢው ላይ። ሰፈሩንም በደንብ አድርጌ አሳያችኋለሁ። ዋጋውን በጣም አሪፍ ዋጋ ነው፣ በአሪፍ ሁኔታ ነው እየተሰራ ያለው። እንደምታዩት ነው እንግዲህ ቤቱ ይህንን ይመስላል። አካባቢው እንግዲህ ወደ ቤቱ ደግሞ እናምራና እስቲ ግቢው ምን ይመስላል ምናምን የሚለውን ነገርም ግቢውንም ምናምን ሁሉንም ነገር እንመለከተዋለን። እስቲ ወደ ቤቱ እንሂድ። ቆርቆሯ መግቢያዋ በሯ ናት ይችኛዋ መሀል ላይ ያለችዋ። እንግዲህ በቆርቆሮ ነው የተሰራው ብያቸዋለሁ። 200 ካሬ ናት። 200 ካሬ ናት እንግዲህ ቤቷ። ይሄ እንግዲህ ከዚህ ጋር ጀምሮ እስከ ቤቱ ፊት ለፊት ድረስ እንግዲህ መሬቷ የመግቢያዋ ጠርዟ በአርማታና በድንጋይ ኮንክሪት ምናምን ተደርጎ በአሪፍ ሁኔታ ነው የተሰራችው። ጽድት ተደርጋ በሚገርም ሁኔታ በአሪፍ ሁኔታ ነው ፊት ለፊት ድረስ ቤቷ የተሰራችው። 200 ካሬ ናት። ይኸው እንደምታዩት ከፊት ለፊትም 200 ካሬ ናት። ውሃ ገብቶለታል። ይኸው እዚህ ጋር እንደምትመለከቱት ቤቱ ቧንቧ አለችው። እንደምታዩት ነው ቧንቧ አለችው። እንግዲህ ውሃ ገብቶለታል። ይኸው ግቢው ይህንን ይመስላል። ግቢውም ይህ ግቢውም ይህንን ይመስላል። ግቢውንም እያሳዩዋችሁ ነው ያለሁት። በዚህ ጋር ደግሞ በሸራ የተሰራችኋ ጊዜያዊ እንትን ነው የተደረገ የተሰራችሁ እንደ መጸዳጃ ቤት ናት። ይቺ በሸራ ተመታ፣ ከላይ ቆርቆሮና ዙሪያው ግን በሸራ ነው የተመታው። እስቲ ወደ ቤቱ እንሄድና ደግሞ ቤቱ ምናምን በደንብ አድርጌ ያሳያችኋለሁ። 200 ካሬ ነው። ይቅርታ፣ ይሄኛው መጸዳጃ ቤቱ ሳይሆን ኩሽና ናት። እንደ ኩሽና ናት። እች እንግዲህ 200 ካሬ ነው። ካርታና ፕላንም አለው። ማብራት ግን አልገባለትም። ነገር ግን ማብራት አካባቢው ላለ ስቦ ማስገባት ይቻላል። ነገር ግን ከጎረቤት ስቦ እንደዚህ ነው እየተጠቀሙ ያሉት ለጊዜው። ግን ቤቷ እችን ትመስላለች ከፊት ለፊት። ከውጭ ቀለም ይቀራታል። የውጭ ቀለም ብቻ ነው የሚቀረው፣ አልተቀባም። የውጭ ቀለም ኳርቲዝ ነው የሚያስፈልጉ ይመስለኛል። የውጭ ቀለሙ በእርግጥ አልተቀባም። ነገር ግን እስቲ ወደ ቤቱ ምንሄድና ደግሞ ቤቱ ምናምን ያለ ይሄ ቤቷ በዚህ ሳይል ያለችዋ ይችን ትመስላለች። እንደምትወስሉ ከውጭ ላይ ያለችዋ እንደምትወት ይህንን ይመስላል። በዚህ ሳይድ ምናምንም ያለው ይሄ ከፊት ለፊት ያለው በሩ ነው። እንግዲህ ይሄ በሩ ደግሞ ፍሬንች እንደ ፍሬንች ዶሩ መግቢያው ሆኖ ይሄኛው በሩ ይሄን ይመስላል። የውጭ ቀለም ምናምን የተወሰነ ያክል ይቀረዋል። ሁሉንም እናያለን። መሬት ወለሉ ግን በአሪፉ ነው የተሰራው። በዛ ሳይድም እዛ ጋርም አንድ ክፍል አለ። ኮርኒሱ ደግሞ ይሄኛው እንትን ነው፣ በጂፕሰም ቦርድ ነው የሰሩት። ግን ጂፕሰም ቦርዱ በእርግጥ ያምራል። በጣም የሚያምር ጂፕሰም ቦርድ ነው። ኮርኒሱ ዲዛይኑ ምናምን በጣም ነው የሚያምረው። ኮርኒስ ዲዛይን አሰራሩ እንግዲህ እዚህ ጋር ደግሞ አንድ ክፍል አለች። እችኛዋ ክላስም አለች። እችኛዋ ክላስ ደግሞ እንግዲህ የውጭ አንድ ክላስ ናት። እንግዲህ የራሷን የቻለ ክላስ ናት። እችኛዋ አንድ ክላስ አለች። ከዋናው ቤቱ ውጭ አንድ ክላስ አለች። እንግዲህ ግን ጠበብ ያለች ክላስም ብትሆን እንደ እቃ ቤት ልትሆን ትችላለች። እችኛዋ
እንግዲህ ይሄ ደግሞ ወይሄኛው ሳሎን ክፍሉ ነው። እቺ ሳሎን ክላሷ ናት። ሳሎኑ ምናምን ለሰጪውን ትንሽ ማብራት የለችም በርግጥ እና ግን ይሄ ኮርኒሱ ምናምን በጣም ነው የሚያምረው። አሰራሩ እንደምታዩት ነው። አሰራሩ በጣም የሚያምር ዲዛይን ነው የኮርኒሱ። እንደምታዩት ማብራት የለም ለዚህ ነው ትንሽ እንትን ያልኳችሁ። ነገር ግን ሳሎኑ ሰፋ ያለ ሳሎን ነው። ክላሱ ሰፋ ያለ ክላስና ሳሎን ነው እና ከሳሎኑ ወደዛ ደግሞ አንድ ክላስ አለች። እስቲ ክላሷንም እናያታለን። ይችኛዋ ክላስ አለች እንግዲህ እዚህ ጋር። ይችኛዋን እንደምታዩት ናት። ይቺ መግቢያ በሯ ናት። እንደምታዩት በሯ መግቢያ ናት። ይሄ የሳሎኑ ኮርኒስ ነው እንግዲህ በድጋሚ እያሳዩዋችሁ ያለሁት። በጣም በሚያምር ደብል ዲዛይን ተደርጎ የውስጡ ላይ ዲም ላይ ጥቅል ተደርጎለት በሚያምር ኮርኒስ አሰራር ነው። ድርብ ኮርኒስ አሰራር የሚባለው አይነት አሰራር ነው ይሄ የሳሎን እና ይችኛዋ እቃ ክላሷ ናት። ይቺ እቃ ክላስ ደግሞ ይቺን ትመስላለች። እንደምታዩት ነው እቃ ክፍሉ ነው ይሄ የተሰራው። ከዚህ ውጭ ደግሞ በዛ ሳይለ ሁለት ክላሶች አሉ። እስቲ ሁለቱን ክላሶች እኔ በዚህ ጋር አንድ ክላስ አለ። ይሄኛው መኝታ ክፍል ነው። እንደምታዩት ግድግዳውን ይሄ ምናምን ግድግዳውን ይሄ እንግዲህ እንደገና ደግሞ ይሄው ኮርኒሱም በጣም በሚያምር ሁኔታ ነው የተሰራው። በሚያምር ሁኔታ ነው ይሄም በኮርኒሱም እንግዲህ የተሰራው። እንደምትመለከቱት ትንሽ ጨለማ ሊሆን ፈልጎ ነው። ፍላሽ ላይት አብርቼ ነው እንግዲህ ቪዲዮ እንትን እያልኩላችሁ ያሉት። ማብራት የለም። ያኛውን ክላስ አይታችሁታል። ይችኛዋን ክላስም እንመለከታታለን። ይህኛው ክፍልም ሌላ እንደ መኝታ ክፍል ተደርጎ የተሰራ ነው። ግድግዳ የሆነ ያክል ይቀራታል፣ ቀለሙ ማለት ነው። ቀለም ይቀረዋል። ይህ ደግሞ ኮርኒሱ ነው። ኮርኒሱም በሚያምር ሁኔታ ነው የተሰራው። እንደምትመለከቱት በእንደዚህ አይነት ሁኔታ ነው እንግዲህ ኮርኒሱም የተሰራው። እንግዲህ ይችኛ ግድግዳዋ ናት። ሰፋ ያለ ክላስ ናት። ክላሷም እንግዲህ ይሄኛው ዋጋው የተባለው እንግዲህ 1.1 ነው። 1,100,000 ይሄ ቦታ እንግዲህ ይሄ ቤት የሚገኘው እንግዲህ ቡራዩ ኬላ ቲሸር ሰፈር የሚባለው አካባቢ ነው። ገዢ የሆናችሁ ሰዎች በቁጥራችን ልታናግሩን ትችላላችሁ።